የሀገራችን የትምህርት ዘርፍ ከተወሰኑ አመታት ወዲህ በከፍተኛ የፈተና ማጭበርበርና ስርቆት እንዲሁም በማህበራዊ ሚዲያ በሚለቀቁ ሐሰተኛ መረጃዎች ሲፈተን ቆይቷል። ችግሩ በሀገር ደረጃም በእውቀት የታነጸና በስነ ምግባር የተገነባ ትውልድን በማፍራት በኩል የራሱ አሉታዊ ተጽዕኖ እንደሚያሳድረሙን ነው። ይህን ችግር ለመፍታት ትምህርት ሚኒስቴርና ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት የ2014 ዓመተ ምህረት የ12ኛ ክፍል ተማሪዎች ሀገር አቀፍ የማጠቃለያ ፈተና ከቀድሞው በተለየ መንገድ እንዲሰጥ ወስነው የሚመለከታቸው ሁሉ አካላት ወደ ተግባር ገብተዋል። ፈተናው ከማጭበርበርና ከስርቆት ነፃ እንዲሆን በማሰብ በከፍተኛ የትምህርት ተቋማት መሰጠት ከጀመረ ቀናት ተቆጥረዋል። ከ900,000 በላይ ተማሪዎች ተፈታኝ የሚሆኑበት ፈተና ከመስከረም 30 ቀን 2015 ዓመተ ምህረት ጀምሮ በሁለት ዙር መሰጠት ጀምሯል። የመጀመሪያ ዙር ተፈታኝ የሆኑት የማህበራዊ ሳይንስ ተማሪዎችም ፈተናቸውን አጠናቀዋል። ፈተናው የመጀመሪያ እንደመሆኑ መጠን የገጠሙትን ከኖች ባይጠፉም በአመዛኙ በኩል በስኬት መጠናቀቁ ነው የተገለጸው። የፈተናው ዕለት ከገባንበት ጊዜ ጀምረን እስካሁን የጨረስነው በጣም በጥሩ ሁኔታ ነው። ያገኘነው ውጤት ምንድነው? ማራኪ ውጤት ነው። ተማሪዎች ጋር ስንሄድ ምገልጸው ቃል የለም። ፍጹም እንከን የለሽ ተማሪዎች የሚችሉትን ያክል በራሳቸው ሰርተዋል። የሚችሉትን ያክል ይህን በአይነቱና በሚሰጥበት መንገድ የመጀመሪያ የተባለለትን ፈተና ለመስጠት የከፍተኛ ትምህርት ተቋማት ያላቸውን አቅም በመጠቀም ሲዘጋጁ ቆይተዋል። አብዛኞቹ ተቋማት ሎትሮ ከሚቀበሏቸው ተማሪዎች ከፍ ያለ ቁጥር ያላቸው ተፈታኞችን ነው ያስተናገዱት። መፈተኛ ክፍል የሚያዘጋጅ ግብራኤል አለ። ከዛው ጋር ተያይዞ ወንበሮችን ተጨማሪ የሚያስፈልጉትን በመግዛት የሚጠገኑትን በመጠገን እንግዲህ ያሉን ክፍሎች በበቂ ሁኔታ የተመደበልንን ከፍተኛ ቁጥር እንዲችል ላይብረሪ ወርክሾፕስ ወደ ስራ ስላስገባን በቂ መብራትም እንዲኖር ተማሪም ላላስፈላጊ ኩረጃ እንዳይዳረግ ስፔሲንጉን ጠብቀን ይሄ የመፈተኛ ክፍል የሚያደራጅ ግብራኤል እሱን ሰርቶ የማናጅመንቱን የዩኒቨርሲቲውን መምህራን የዩኒቨርሲቲውን ሰራተኞች ቅንጅት የሚፈልግ ነበረ፣ ጊዜ የሚፈልግ ነበረ። ጊዜ ወስዶብናል። ሀብት ይፈልጋል፣ ሀብት አፈስንበታል። ዝግጅቱ ግን ጥሩ ነበር። በአጠቃላይ የተለያዩ ስራዎች የሚያስፈልጉበት እንትኖቹ ነበሩ። የክላስ አካባቢ ያሉ እንትኖቹን ቼር የወንበሮቹ ማለት ነው። ኢቨን እሱ ብቻ አይደለም፣ የመፈተኛ ክላሶቹን በማዘጋጀት ያላለቁ ህንፃዎቹም ነበሩ እና ያን ህንፃዎቹን በማስጨረስ ደፋ ቀና ስንል ነበረ። ዶርሚተሪ ተማሪዎቹ ገብቶ የሚኖሩበት ምቹ ሁኔታ አዘጋጅተናል። ምግብ ቤት ተማሪዎቹ ሳይጨናነቁ ተረጋግቶ የሚበሉበት የመመገቢያ ቦታ እኛ ከነበረን ሰፋ አድርገን አዘጋጅተናል። እንደዚሁ መፈተኛ ቦታም ብዙ ቦታ ሳይበታተኑ አንድ ቦታ ላይ በማዕከል አድርገን የሚፈተኑበትንም ቦታ እንደዚሁ አዘጋጅተናል። እንግዲህ በእኛ እንደ ዩኒቨርሲቲ ከፍተኛ ጥረት ነው ያደረግነው። የት እንደሚፈተኑ፣ ምን ያህል ክፍል እንደሚበቃቸው፣ ማንን እንደሚያስተባብራቸው ይህንን አይተናል። የመኝታ አገልግሎት ሲያገኙ በምን ሁኔታ ነው ይበቃሉ የሚለውን ቁጭ ብለን አይተን ከዩኒቨርሲቲው ጋር አንድ ላይ ከተወያየን በኋላ ምንድነው ያደረግነው? ወደ 5000 ፍራሾች በውሰት የሚመጡበት መንገድ ያመቻቸንበት ሁኔታ አለ። እንደዚሁም ወንበር ላይ ምንድነው ዩኒቨርሲቲው ከሚቀበለው አቅም በላይ ስለሆነ ወደ 5000 ወንበር አሁንም እንዲሰራ ዩኒቨርሲቲው ያደረገበት ሁኔታ ነው። ተማሪዎች የመፈተኛ ክፍሎችን ማስተናዳት እንዲሁም የምግብና የመኝታ አገልግሎት ብሎም የአካላዊና የአእምሮ ጤና ሕክምና ዝግጅቱንም የተለያዩ ግብረ ኃይሎች በማቋቋም ሲሳተፉበት ነበር።
የተወሰኑ ህንፃዎች ነን ፋንክሽናል ይሁን ወይም ደግሞ አገልግሎት የማይሰጡ ዱሮ በትምህርት ሚኒስቴር የተሰሩ በጃይዘድ የተሰሩ በትክክል ስራቸውን መስራት ያልቻሉ ድሬኔጅ ሲስተማቸው የማይሰራ የውሃ ሲስተማቸው የማይሰራ እነዚህን ሁሉ ወደ ስራ ለማስገባት በተቻለ መጠን ያለንን ሪሶርስ አሟጠን ለመጠቀም ብለን እነዚህን ህንፃዎችን ወደ ስራ አስገብተን በዛው መጠን ነው የተዘጋጀ ነው። ፈልገውን ነገር እርዳታ ይሰጣል። ስትታመም ቶሎ ነው እንትን የሚሉክ። እኔ አሁን ማታሙኝ ነበረ ትንሽ ወዲያው አከሙኝ መድኃኒት ተሰጠኝ ወዲያው ዳንኩ። ይሄ ነገራቸው በጣም ደስ ይላል። በቃ በእኛ ስታተስ መሰረት 4 ተማሪ ነው አንድ ዶርም ውስጥ የሚኖረው። አሁን ከመጣለን ከተሰጠን ቁጥር ጋራችን ሲነዛዘር ከፍተኛ ስለሆነ በእያንዳንዱ ዶርም 2-2 ፍራሽ በመጨመር 6-6 ተማሪዎች አድርገን ወደ 22300 ዶርም ያክል አዘጋጀን። በቂ ዝግጅት ነው ያደረግነው። በመኝታ ዙሪያ ተጨማሪ ፍራሽ የሚያስፈልጉትንም ገዝተን ያሉንን አልጋዎችንም የሚጠገነውንም ጠግነን ያንን ተዘጋጀን። ዘን መገቢያ ነው መግቢያ ቦታዎችን ተጨማሪም እንዲኖር አድርገን ቁሳቁስን በጊዜ አሟልተን እሱም እስከዛሬ ድረስ እንደምናየው በበቂ ሁኔታ ጊዜያቸው ሳይባክን እየተመገቡ ነው ያሉት። ምግብ አካባቢ ዶርም አካባቢ ኦፍ ኮርስ እነዚህ ተማሪዎች እንደመጡ እነዚህ 2 ቤዚክ ነገሮች ናቸው መጀመሪያ የምንጠየቀውና ያንን ከሞላ ጎደል ኦልሞስት አሁን 99% በላይ አቺቭ አድርገን ልጆቹ ገብቶ ሰርቪሳቸውንም እያገኙ ነው። መፈተኛ አካባቢው ቶታሊ ሌላ ማንንም የማይገባበት አካባቢ ላይ ነው። በተለየ ሁኔታ ነው የሚፈተኑት። በዩኒቨርሲቲያችን ግቢ ከግቢያችንም ሌላ ግቢ ውስጥ ነው ድጋሚ የምንፈተነው። ግን ሌላውም ሰራተኛ በሙሉ ማንንም ሰራተኛ ግቢ ውስጥ ያለ ስልክ ይዞ አይንቀሳቀስም። በተሰጠው መመሪያ መሰረት የገባ ሰራተኛ ውጭ ወጥቶ የሚመለስ ከሆነ አሁንም ከቤተሰብ ጋር ግንኙነት ይኖራል። በተለይ በምግብ ቤት አካባቢ ያሉ በሜታ ቤት አካባቢ ያሉ ከተማሪዎቹ ጋር ይገናኛሉ። ውጭ ወጥቶ ከተመለሱ አሁንም ከቤተሰብ ጋር ከሌላም ጋር ያው ግምቶችን መቀነስ ስለሆነ ጥርጣሬዎችን መቀነስ ስለሆነ የተሟላ ነፃ የሆነ አካባቢ እንዲኖር የገቡ ተማሪዎቹ ተፈትነው እስኪመለሱ ድረስ እዚሁ ግቢ ውስጥ ነው። በቃ በትክክል ከጥርጣሬ ነፃ የሆነ ፈተና እንዲሆን የበኩላችንን እንትን ለማድረግ ብዙ ተሰርቷል። በከፍተኛ የትምህርት ተቋማቱ የተደረገው ዝግጅት የ2014 ዓመተ ምህረት የ12ኛ ክፍል ማጠቃለያ ፈተና ተፈታኞች ወደ ተቋማቱ ሲገቡ በተደረገላቸው አቀባበል ተመስክሯል። አቀባበላቸው ደስ ይላል። ዶርማቸው ደስ ይላል። ምግባቸውም አሪፍ ነው። እኔ ሁሉ ነገራቸው ተመችቶኛል። ምንም አልደበረኝም። አቀባበሉ በጣም ደስ ይላል። እና ከመጣንበት ቀን ጀምረን እስካሁን ያየን ያለው ነገር በጥሩ ሁኔታ እየተስተናገድን ነው። እኛ የመጣነው በጣም ርቀት ስለነበረው አድካሚ ነበረው። ከዛ ግን ለክ ግቢ እንደገባ ወደ ዶርማችን በመኪና ነበረ ሲቀበሉ የነበረው። በጣም ቆንጆ ነው። ከአቀባበል እስካሁን ባለው ሁኔታ በጣም ቆንጆ ነበር። ዶርም በቂ አግኝተናል። ሁሉም ነገር ደስ ይላል። ያው ገና ከበር ስንመጣ ዶርም ተሰጠን። ወደ ዶርማችን ገባን። ከዶርም ወደ ደግሞ ወደ ምሳ እንድንሄድ ታዘዝን። ምሳ በላን። ከዛ በቃ ሁሉም ነገር የተመቸ ነበረ። በጣም ደስ ይላል ሁሉም ነገር። እነኚህ አገልግሎቶች የመሟላታቸውን ያህል ታዲያ በተማሪዎቹ የተነሱና መስተካከል ይገባቸዋል የተባሉ ሌሎች ተግባራትም አልጠፉም። ቤተሰብ በጣም ይጨነቃል እርግጠኛ ነኝ። እና አንዳንዴ ተደውሎ አለን ደርሰናል አላልንማ ደርሰናል ብንል በቃ ለኛ በቂ ነበር። ምናልባት ሁሉም ጤናው አንድ አይደለም። ከጤናው አንፃር ምሳ ሰዓት ላይ የሚቀርቡ ነገሮች ቢሻሻሉ። ፍተሻ ማለት እንደ ነገሩ ሚዲያ ላይ ወጣው ስርዓት ደንቡ ማለት ይዛቹ ነው የተባለውን ይዘን መተናል። ግን እዚህ ይዘን ስንመጣ ሁሉንም ወሰዱብን። አነጋገራቸው ራሱ አንድ አይደለም። የሆነ ሰዓት ግማሽ ተማሪዎችን አስገብተው ግማሾቹን ደግሞ ይሄ ይቻላል ይላሉ። እነሱን ደግሞ አይቻልም ያሏቸውን እኛ ይቻላል ማለት አደነጋገሩ። እዚህ ስንመጣ በሀገራችን ታሪክ የተለየ የተባለለት ይህ ፈተና ዓላማው የፈተና መኮራረጅንና ስርቆትን በማስቀረት የትምህርቱ ጥራት አንዱ አካል የሆነውን የፈተና ጥራት ማስጠበቅ ነው።
የመጀመሪያውን ዙር ፈተና በስኬት ካጠናቀቁት የከፍተኛ ትምህርት ተቋማት መካከል ሐረማያ ዩኒቨርሲቲ አንዱ ነው። በፈተና አሰጣጥ ወቅት ኩረጃ አንዳች ስፍራ እንዳልነበረው አሳውቋል። የመጀመሪያው ዙር ፈተና በሐረማያ ዩኒቨርሲቲ ዋና ግቢም በጤና ሳይንስ ኮሌጅም ያለምንም ኩረጃ ሪፖርት ነው የተጠናቀቀው። ይሄ እንግዲህ የብዙ ሰው ትብብር ነው። የፈታኞችም ቆራጥ መሆን፣ የሱፐርቫይዘሮችም ኮሚትመንት፣ የእኛም ዝግጅት፣ የተዘጋጁት ክፍሎችም በበቂ ሁኔታ ለስርቆት ማይመቹ መሆናቸው በጣም አስተዋጽኦ አድርጓል። ኩረጃን፣ ስርቆትን ማስቀረት በሚችል ደረጃ ፈተናው ተከናውናል ብለን በእርግጠኝነት መናገር እንችላለን። ሚስጥራዊ ነው፣ አኮራረጅ የለውም። በጣም ደስ ይላል። አሰጣጡ ላይ አቀማመጣችን በጣም ደስ ይላል። የብቻችን ርቀት አለ የለም፣ በቃ ኩረጃ። ኩረጃን የማስቀረት ዓላማ የሰነቀው የዘንድሮ ብሔራዊ ፈተና ብቻውን ስኬታማ አይሆንም የሚሉ አካላት በርካታ ናቸው። የትምህርት አሰጣጥ ስርዓቱም መስተካከል እንዳለበት ይጠቁማሉ። ከታች ነው መሰራት ያለበት፣ ከላይ ወደ ታች ሳይሆን ከታች ነው መሰራት ያለበት። እታች መምህሩ ማን ነው? እኔ መጀመሪያ ስለ መምህሩ ነው መናገር የምፈልገው፣ ከራሴ ጀምሬ ማለት ነው። ማን ነው አስተማሪው? ከየትኛው ዩኒቨርሲቲ ነው የወጣ መምህሩ? ምንድን ነው እያስተማረ ያለ? ኢቲክሱን ተከትሎ ነው? ስለዚህ መምህራን ላይ ትልቅ ስራ ከታች መሰራት አለበት። ተማሪዎቹ በትክክል መማር ያለባቸው እታች ነው፣ ከነርሰሪ ጀምሮ እስከ 12ኛ ክፍል የሚመጋገብ ነው። እታች ያወቀውን ነው 12ኛ ላይ ፈተና ቁጭ ብሎ ማለፍና ጥሩ ውጤት ማስመዝገብ የሚችለው። እኔ የማስበው ሁልጊዜ ድሮ እኔ በተማርኩት አይነት ቢሆን ኢቲካሉ ነው ክፍል ውስጥ የሚሰጠውን በትክክል ተከታትሎ የሚሰጠውን አሳይመንት ሰርቶ መምህር ያለውን ተከትሎ የራሱን ስኬጁል አውጥቶ በዛ መሰረት የሚሄድ ሰው ነው መሆን ያለበት። ለ12ኛ ክፍል ተማሪዎች እየተሰጠ የሚገኘው የማጠቃለያ ፈተና ከፈተና ስርቆት ተላቀው በራሳቸው አቅም የሚተማመኑ ተማሪዎች ለማፍራት ያስችላል። በሌሎች ድካም ተረማምደው ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችንም ቁጥር ለመቀነስ ይረዳል። ዩኒቨርሲቲ መግባት የሌለበት ተማሪ፣ በኩረጃ የሚገባ ተማሪ የብዙ ሰዎችን ሪሶርስ ነው የሚያባክነው። አንደኛ የቤተሰብን ሪሶርስ ያባክናል፣ የሀገር ሀብቱን ያባክናል። ይመጣል፣ አንድ ሰምስር ቆይቶ የሚመለስ ከሆነ የመንግስት ሀብቱ የሚባክን ነው የሚሆነው። ኩረጃን አስማች አስ ፖስብል ቀንሰን ወይም ዜሮ አድርገን በዚህ ሂደት ተማሪዎች የምናስገባ ከሆነ ለእኛ ሀገር ልማላለችውም እድገት ከፍተኛ አስተዋጽኦ ነው የሚያደርገው። እኔ በእንደዚህ አይነት ድካም ትክክለኛ አቅሙም ያላቸው ዝግጅቱንም ያደረጉ ተማሪዎችን ማግኘት የሚችል ነው የሚመስለኝ። ምክንያቱም እስካሁን የነበረው ችግር በደንብ የተዘጋጀውን ያጠናውን ተማሪ የሚለይ አይደለም የነበረው ክፍተት፣ የምታውቁት ነው። ተማሪዎችን ሳይኮሎጂካሊ ማዘጋጀት ነው ይሄ። ለቀጣይ ትውልድ ተማሪዎች ራሳቸውን በደንብ እንዲዘጋጁ፣ ራሳቸውን አዘጋጅተው ለትምህርት ትኩረት እንዲሰጡ ያደርጋል ብዬ አምናለሁ። ተማሪዎችን በአባታዊ በእናታዊ ስነ ባህሪ ተቀብለን ፈተነ ይሄ ስንፈትን የሚመጣው ውጤት እንደ ተማሪው ይለያያል። ከዚያ የምናገኘው ተማሪ ግን ካሉት ላይ የተሻለ ተማሪ ስለሚሆን አንዱ የትምህርት ጥራት መግቢያ በር ይሆናል ብለን እንጠብቃለን። ከ970,000 በላይ ከሆኑት ተማሪዎች መካከል በመጀመሪያው ዙር የተፈተኑት የማህበራዊ ሳይንስ ተማሪዎች ወደየቤታቸው ተሸኝተዋል። በሁለተኛው ዙር ፈተና ላይ የሚቀመጡት የተፈጥሮ ሳይንስ ተማሪዎች በተራቸው ወደ ተቋማቱ መግባት ጀምረዋል። ከጥቅምት 8 እስከ ጥቅምት 11 ቀን 2015 ዓ.ም ፈተናውን እንደሚወስዱ ይጠበቃል።